سلام እንዴት ናችሁ? እኔ ሶሊያና ማይክልሶን ብዙ ሰዎች ለምን ጠፋሽ ሚዲያ ላይ ተታይም ይላሉ። በርግጥ ጠፍቻለሁ ትልቅ ይቅርታ ጠይቃለሁ ግን አዲስ ነገር ቆንጆ ነገር እናንተን ደስ የሚያሰኝ ነገር ይዤ ለመምጣት ስለፈለኩ እና እንዴት ናችሁ? እንደዚህ ቅርብ ይሆናል ብዬ ማላስበው ቀንቼ ያው እግዚአብሔር ፈቅዶ ከብዙ ከፍታና ዝቅታ በኋላ እዚህ ጋር ደርሰናል። ዛሬ ምን ይሄድበት እናንተ ምን እንደምን እንጓጓውና ብታዩ ደስ ወደ የሚያሰኝ ስፍራ ነው። መጣ ባይ ዘ ወይ ባለቤቴ አያውቅ እና ያው ሲያዩ ደስ እንደሚለውና እንደሚደነግጥ ተስፋ አደርጋለሁ። እስቲ እሱን አብረን እናያለን። እስከ መጨረሻው ተከታተሉ። albo hola manashu amro tobo toba sai shuma toba sai shuma toba sai shuma Toba Saishuma Kuno Kuno Yanima Toba